ሎሬት ጸጋዬ ገብረመድህን የኢትዮጵያ ስነ ጽሑፍና ቲያትርን በእውቀት ያስተማረና ያስተዋወቀ አለፍ ሲልም ኦዳ ኦክ ራክሌት ሰኞን ተውኔት በእንግሊዘኛ በመጻፍ ለዓለም ማስተዋወቅ የቻለ ታላቅ የጥበብ ሰው ነው። ከያኒ ወይንም ገጣሚ እንደማንኛውም የኪነ ጥበብ ሥራ ሁሉ ለስሜቱ ቅርብ የሆነውን ልቡን የነካውን ጉዳይ በስነ ግጥም ይገልጸዋል። ሎሬት ጸጋዬ ገብረመድህንም በ1965 ዓመተ ምህረት እሳት ወይ አበባ በተሰኘው የግጥም መድብል መጽሐፉ በአመዛኙ ታሪክና ትውፊት ላይ ያተኮሩ ስነ ግጥሞችን አስፍሮ እናገኛለን። አድዋ ኢትዮጵያውያን ለነጻነታቸው የተዋደቁበት ታሪክ ነው። በሎሬት ጸጋዬ ገብረመድህን መጽሐፍ ውስጥም ይሄ የድል ታሪክ በረቂቅ ሐሳቦችና ቃላት ተገልጿል። ዋ አድዋ በሚል ርዕስ ይሄ የድል ታሪክ ዘለዓለማዊ ሆኖ ተከትቧል። ዋ ያቺ አድዋ! ያቺ አድዋ በሚል የጻፈው ግጥም በርካታ ሐሳቦችን የያዘ ነው። ግጥሙ የተጻፈው በ1965 ዓ.ም ነው። ቀጥሎ የመጣው የአብዮቱ ጉዳይ በ1966 ስለሆነ አብዮቱ ከመምጣቱ በፊት የነበረውን ንፋስ በመመልከት እናንተ የአድዋ ምድር ልጆች፣ እናንተ ኢትዮጵያውያኖች ወዴት እየሄዳችሁ ነው? አድዋን አስታውሱ፣ አትከፋፈሉ። አድዋ ምትባል በደም ነጠብጣብ መቀነት የተሰራች ሀገር አለቻችሁ የሚል እንደምታ ይዞ የጻፈበት ይመስለኛል። ከያኒ ገጣሚን ጨምሮ እንደ ታሪክ ተመራማሪ ወይም እንደ ታሪክ ጻፊ ያየውን የነበረውን ነገር ብቻ አይደለም የሚጽፈው። በጣም ትልቅ ከያኒ የመገመት ፕሪዲክት የማድረግ ተሰጥኦም ይኖረዋል። የተጻፈበትን ዘመን ከስር ሳየው 1965 አድዋ ይላል እና ምናልባት የታየው ከዚህ በኋላ የሚመጣው ነገር ያሳሰበው አሳስቦትም ሊሆን ይችላል ብለን መገመት እንችላለን። ዋ አድዋ ሩቋ የዓለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ባንቺ ብቻ ህሉና በትዝታሽ ብጽና በመስዋዕት ክንድሽ ዜና አበው ታደሙ እንደገና ዋ። ዋ ያቺ አድዋ ብሎ ሲጀምር ርዕሱን ዋ ያቺ አድዋ ዋ ብሎ ቃል አጋኖ አለበት። ዋ እንግዲህ ሁለት አይነት ነገር አለው። አንደኛው ዋ ዋ ነው። ሁለተኛው ዋ ደግሞ የመደነቅ የመገረም በቃል መግለጽ አለመቻል። ለዚያም ነው ከቃል አጋኖ በኋላ ያሉት ሶስት ነጥቦች የተቀመጡት። በዚያው መስመር ያቺ አድዋ ያቺ ናት፣ ሩቅ ናት፣ ግን ትዝታ አላት። የነጻነቱ አድዋ፣ የትዝታው አድዋ፣ የጀግኖቹ አድዋ፣ የአበው አድዋ ያቺ ሲላት በሴት የመሰላት ሀገርን የማስከበር ነገር ስለነበረበት ነው። ያቺ አድዋ ብሎ በሴት መስሎ በትዝታዋ አሰናስሎ እንደ መስተዋት ነጸብራቅ እንድንመለከትባት እንዳንረሳት በትዝታ እንድንነጉድ ብቻ ሳይሆን አሁንም ያ አድዋ የሰጠችንን እሴት እንድንኖር ለማጠየቅ ይመስለኛል። አድዋ ሩቋ መራቅ እንዴት ነው? አንድ ሐሳብ ሩቅ ነው ይባላል። ማለት ኢንፊኒቲ ነው፣ ሊደረስበት አይችልም፣ የማይቻል ነው፣ ሰማይ ጠቀስ ነው፣ አርያም ድረስ ነው ሐሳቡ። ነጭን የታጠቀን አውሮፓዊ ኃይልን መካናይዝድ የሆነ ጦርን ማሸነፍ መቻል ሩቅ ነው፣ ሰማይ ነው፣ ጭጋግ ነው፣ አይታይም ለመድረስ።
አድዋ ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኞ ልብ ባባ መላው በገበየሁ ባባ ጎራው ባባ ነፍሶ ባባ ቃኘው በለው ብሎ በለው በለው አድዋ በፈረሶች በበቅሎ ባህያ እየተጫነ ነው ብዙ ነገር የሚጓጓዝ የነበረውና ረጅም ጊዜ ነው የሚወስደው። በዚህ ላይ ደግሞ ባለ ልክ እንደ ሰው ባለ ውለታ የሆኑ እንስሳት ይኖራሉ። ታማኝ ጠንካራ እንደ ተፈለጉት የሚሆኑ እንስሶች ይኖራሉ። በዛ ምክንያት ተወዳጅ የሚሆኑ የልብ የሚያደርሱ አድዋ አድዋ የትላንትናዋ ይኸው ባንቺ ህሉና በትዝታሽ ብጽና በመስዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና ያቺ አድዋ ባንቺ ብቻ ህሉና በትዝታሽ ብጽና። በአድዋ ጦርነት ቀጥታ ጥይት ተተኩሶባቸው ጥይቱ መጥቷቸው ደማቸው ፈሰው እስከሚወድቁ ድረስ ሰው ይሄዱ ያነቁ ይጥላሉ። እስከሚሞቱ ነው የሚታገሉት። በዛ ልብ ነው ያሸነፉት። ያ ነው ሁሉናችን እና ትዝታው የአድዋ ትዝታ ብጽህናን አመጣ። አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ነፋስ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትቢዋ ብር ትር ሲል ጥሬዋ ድውልም ሲል ጋሸዋ ተግ ሲል ሲንር ትቢያዋ ትቢያ አቧራ ነው። አቧራው ሲጨስ ተግ ሲል ሲበርድ የጦርነቱን የእንቅስቃሴውን ነው። እዚሁ ላይ እዚቹ ላይ ደግሞ ወረድ ብሎ የሄዱበትን የተሰበሰቡበትን እየሮጡ እዛ ቦታ ላይ ለመድረስ የገሰገሱበትን ነገር ለማሳየት የተጻፈ ነው እና ብር ትር ሲል ጥሪዋ የምትለዋ ነው። ብር ትር ሲል እንደ ወፍ ነው። ሲያስተጋባ ከበሮዋ ሲያስገመግም ዳኘው መድፏ ያባ መቻል ያባ ዳኘው ያባ ነፍሶ ያባ ቃኘው ያባ በለው በለው ሲለው በለው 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 አድዋ በዘመኑ የነበረው ጥሪ ነጋሪት ተጎስሞ ማርያምን ብትቀር ቀየመሃለሁ የተባለውን የሌላ እምነት ተከታይ የሆነውም ያልሆነውም እኩል በአንድነት አጋሰሱን እየነዳ እየተጣደፈ የሄደበትን ስሜት ለማሳየት ነው። ስለዚህ በጣም ምስል ከሳች እንዲሁም ያው የግጥም ባህሪ ስለሆነ የነበረውን ስሜት ጨመቅ አድርጎ ያሳየ ያው የጋሽ ጸጋዬ ነገሮችን ተውኔት ሲጽፍ አርዝሞ ግጥም ሲጽፍ ደግሞ ኮንደንስ አድርጎ የመጻፍ አቅሙን የምናይበት ነው። የቃል ውበቱ ኮምፖዚሽኑ ወይም ውህደቱ ወይም ህብሩ ብቻ ሳይሆን ይሄን ታሪክ ለመግለጽ የተጠቀማቸው የወሰዳቸው ቃላቱ ያዘሉት ሀሳቦች የተሸከሙት ታሪክ በጣም ደስ በሚል ሁኔታ የቀረበ በጣም ልብን በሚነካ ሁኔታ የቀረበ ነው። ባንቺ ብቻ ህልውና በትዝታሽ ብጽህና በመስዋዕት ክንድሽ ዜና አበው ታደሙ እንደገና እኛ አብበን እንደገና እንድንታደምበት በእለት ተእለት እንድንኖርበት እንድንተሳሰር እንደ አድዋ ሆ ብለን ሄደን እንዳሸነፍ ነው አባቶቻችን እንዳሸነፉት በየጊዜው ያሉትን ነገሮች እንደገና መታበብ አለባቸው። አበውም ትርጓሜ ያለው ሰምና ወርቅ እንደ ህብር ቃል ልንወስደው እንችላለን። እንደገና ስለዚህ በየዘመኑ እያበብን ልንታደም ይገባል። ለአድዋ ብቻ ሳይሆን ለድህነታችን
ለአድዋ ብቻ ሳይሆን በህር ተኮር ለሆነው መጥፎ ስሜታችን ለአድዋ ብቻ ሳይሆን ኢትዮጵያን ከፍ ስለማድረግ መስራት እንደገና አበው ታደሙ እንደገና አብበው ታደሙ የኢትዮጵያ ልጆች አብበው መታደም ይችላሉ። አድዋ ባንቺ ብቻ ህሉና በትዝታሽ ብጽና በመስዋዕት ክንድሽ ዜና አበው ታደሙ እንደገና ዋ ትዕግስት ብልሃት መስዋዕትነት አንድ ላይ ማሸነፍ የቻሉበት ነው። ምክንያቱም አጤ ምኒልክ እንደሚታወቀው በተለያየ ቦታ ያኮረፉ ባለስልጣናት ገዢዎችን ሁሉ አንድ አድርገው ወደ ጦርነቱ ይዞ ይሄዱበት እንትን ነው አንድ ያረጉ ያረገን ጦርነት ነው። አድዋ የዘር አጽመርስቷ የደም ትቢያ መቀነቷ በሞት ከባርነት ስሬት በደም ለነጻነት ስለት አበው የተሰውብሽ ለት አድዋ በደማቸው ለነጻነታቸው አበው የተሰውልሽ ማለት ሰው ክቡሩን የራሱን ህይወት የራሱን ማንነት አሳልፎ የደም ዋጋ የከፈለልሽ ትልቅ ነሽ አድዋ እና ሁሌም ስትታወሽ ትኖሪያለሽ እሚል አይነት ሐሳብ ያዙ ቃላትን በጣም ውብ በሆነ መልኩ የሚገልጽ በደም የታሰረ አንድነት እንዳለን በደም የተከፈለ ነጻነት እንዳገኘን በደም የተከፈለ ድል አባቶቻችን እንደሰጡን የሚያሳይ ብዙ አይነት ሐሳቦች የቀረቡበት ነው። የጸጋዬ ገብረመድህን ሌላ ልዩ የሚያረከው በጣም ረጃጅም ግጥሞች ጥግብ እስክንል ድረስ ውብ በሆኑ ቃላት ቀድም እንዳልኩሽ በቃላቱ አስውቦ አሳምሮ ነው የሚያቀርብልንና እርዝመታቸውን ሳናስተውለው ቆንጆ ሆኖ ነው የጸጋዬ ገብረመድህን ግጥሞች የሚያልፉት ማለት ነው። የአድዋ የአጥንት ካስማ የሆነው የኢትዮጵያውያን በሙሉ ነው። ከደቡብ ከምዕራብ ከምስራቅ በሁሉም አቅጣጫ በአራቱም አቅጣጫ ከመሃልም ነው ተሞ ይሄደው። አድዋ የዘር አጽም ርስቷ የሁሉም ዘር አጽም የተከተተባት እንደ ርስትነት ምናያት የሁላችንም በእኩል የሁላችንም የሆነ ድል ነው አድዋ ለማለት ነው። ያሁሉ ህዝብ ከየቦታው በነቄስ ወጥቶ በደም የአድዋ ተራሮች በኢትዮጵያውያን አበው ደም መቀነት ነው የታሰረችው። አድዋ በራሱ ተራራው የድል ሐውልታችን ነው። አሁን ያለው ኢትዮጵያ የነለችው በአድዋ ምክንያት ነው። ፊደል አይኖረንም ነበር። በዓላቶች አዲስ አመት አይኖረንም ነበር። የራሳችን ቋንቋ አይኖረንም ነበር። ብንቀኝ እንዳንገዛ ነጻነታችን አልፎ እንዳይሰጥ በህብር እንድንኖር የተሸመንነት ማንነታችን የተቀዳበት እያንዳንዱ ኢትዮጵያዊ ሰበዙ የሚመዘዝበት የኩራት የደስታ የትዝታ የፍቅር የመተባበር የሃያልነት የመፈቃቀር ሚስጥር በህብር በአንድነት በጀግንነት በአልበገሪነት የምትኖረው ኢትዮጵያ እንድትታወስበት አድርጎ ነው የጻፈው እና ያጻጻፉን ድንቅነት ያሳያል። ዋ አድዋ አድዋ የትላንትናዋ ይኸው ባንቺ ህሉና በትዝታሽ ብጽና በመስዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና አድዋ የትናንትናዋ ሲል አድዋ ትናንትናት አድዋ ትናንት ነው የተደረገው ግን ዛሬ በአድዋ ምክንያት ነው ኢትዮጵያውያን አልተገዛንም መገዛትም ማንፈልገው
አድዋ ትናንት እንዳትቀር ነው። አድዋ የትናንት ነው ብቻ እንዳትሆን። አድዋ ዛሬም ትኖር፣ አድዋ ኢትዮጵያ ውስጥ ይኖር። ሁሉም በሄር እኩል ይሁን፣ ሁሉም በሄር ይከባበር። ሰው መሆን ይቅደም።